ወደ መጨረሻው ዝርዝር ዘገባችን አለፍን። የኢትዮጵያ መንግስት በቅርቡ ካካሄዳቸው ኢኮኖሚያዊ ማሻሻያዎች መካከል በወጪና ገቢ ንግድ እንዲሁም በጅምላና ችርቻሮ ንግድ ላይ የውጭ ባለሀብቶች መሰማራት የሚያስችላቸው አሰራር አንዱ ነው። ሆኖም ግን ይህ ማሻሻያ በጅምላና በችርቻሮ ንግዱ ላይ የተፈጠሩ ችግሮችን ለመፍታት ያስችላል ብለው የሚያምኑ አካላት ያሉትን ያህል የሀገር ውስጥ ምርቶችና አምራቾች ላይ ጉዳት ሊያሳድር ይችላል የሚል ስጋት ያላቸው አካላትም አልጠፉም። ቀጣዩ ዘገባችን ይህን ጉዳይ የሚዳስስ ሲሆን ዘገባውም የዘነበ ኃይሉ ነው። ተከታትለን እንመለስ። በኢትዮጵያ የችርቻሮና ጅምላ ንግድ ላይ የውጭ ዜጎች መሳተፍ የጀመሩት ከቀዳማዊ አፄ ኃይለሥላሴ ጊዜ ጀምሮ ቢሆንም ቀጥሎ የመጣው የደርግ መንግስት ግን ይህን ተሳትፎ አስቁሞት ነበር። አሁን ላይ የብልጽግና መንግስት ደግሞ የውጭ ባለሀብቶች በጅምላና ችርቻሮ ንግድ ላይ መግባት ለገጠመን የገበያ ምስቅልቅል መፍትሄ ናቸው እያለ ነው። የምጣኔ ሀብት ከፍተኛ ተመራማሪው የባለሀብቶቹ መግባት አርሶ አደሮችንና አነስተኛ የሀገር ውስጥ አምራቾችን በይበልጥ ተጠቃሚ ያደርጋል ባይ ናቸው። መሀል ላይ ኤጀንቶች ወይ ደግሞ ደላሎች በበዙበት ቁጥር ቼኑ ላይ ሰፕላይ ቼኑ ላይ የገበሬውን ጥቅም እየቀነሰ ነው የሚሄደው። ፋይናል ፕራይሱ ለምሳሌ በመቶ አንድ አምራች በመቶ ብር የሚሸጥ ከሆነ መሀል ላይ የሚጨመሩ ዋጋዎች አሉ። ዋጋው ደግሞ ሲጨመር ቫሉ አድ ሳይደረግ አነሴሰሪ አላስፈላጊ የሆኑ ነገሮች ይጨመሩበታል ማለት ነው። ስለዚህ ገበሬው የልፋቱን ወይ ደግሞ የሚገባውን ዋጋ እንዲያገኝ ይረዳዋል ማለት ነው። እነኚህ ኩባንያዎች በቀጥታ ምርቶችን ከገበሬዎች በመግዛት ምርቶችን በተመጣጣኝ ዋጋ ለህብረተሰቡ ከማቅረባቸውም በላይ ለገበሬ ወይም ለአምራቹ ምክንያታዊ ክፍያን በመፈጸም ተጠቃሚ ማድረግ ያስችላል ብለዋል ተመራማሪው። ከዚህ በተጨማሪ ገበሬዎችና ሌሎች አምራቾች ምርታማነታቸውን እንዲያሳድጉ እንደሚረዳ የሚገልጹት ዶክተር ለሜሳ እነኚህ ኩባንያዎች ከገበሬዎች ጋር በሚፈጽሙት ስምምነት አዳዲስ ቴክኖሎጂዎችና ልምድ በማጋራት ምርታማነት እንዲጨምር ያደርጋል ሲሉ አክለው ገልጸዋል። በሌላ በኩል የእነኚህ ድርጅቶች ወደ አገር ውስጥ መግባት ለተጠቃሚው አማራጭ ግብይት ሰንሰለት በመፍጠር ተጠቃሚው የሚገዛውን ነገር አወዳድሮ በምክንያታዊ ዋጋና ጥራት እንዲገዛ ያግዛል ብለዋል ተመራማሪው። ከነዚህ ጥቅሞች በተጨማሪ ሀገራችን አሁን የደረሰችበት እንደ አፍሪካ ነጻ ንግድ ገበያና ብሪክስ የመሳሰሉ ቀጠናዊና ዓለም አቀፍ ኢኮኖሚያዊ ግንኙነት ማዕቀፎች ሀገራችን በሯን ለውጭ ባለሀብቶች እንድትከፍት ያስገድዳታል ባይ ናቸው ሁለቱም እንግዶቻችን። ለመጀመሪያ ጊዜ በዚህ ቀጠናዊ በሆኑ ኢኮኖሚ ትስስሮች ተግባራዊ ወደሆኑ ስራ ልትሰራ ነው። ስለዚህ የኢትዮጵያን ቢዝነስስ ዘግቼ የምትለው ሁሉንም አትችልም፣ ልትዘጋ የምትችለው መጠን አለ። ሌሎች ሴክተር ላይ እንደ ባንኪንግ ሴክተር፣ ብዙ ሴክተሮች ላይ የኢትዮጵያ ኢኮኖሚ ዝግ ሆኖ የቆየበት ምክንያት አገር ውስጥ ያሉ ባለሀብቶች፣ ኢንቨስተሮች አቅማቸው እስኪጠነክር ኮምፒት ማድረግ እስኪችሉ ተብሎ ነው እስካሁን የቆየው። ግን አካባቢ ላይ ኢንቫይሮንመንቱ ላይ ኢትዮጵያም ወዴት እየሄደች ነው ብለን ስናይ ግን አንዳንድ ዲቨሎፕመንቶች አሉ። አንደኛ ኢትዮጵያ የአፍሪካ ኮንቲኔንታል ፍሪ ትሬድ ኤሪያ አንዷ ፈራሚ ናት፣ ኢንዶርስ አድርገናል። እሱም ወደ ስራ የሚገባበት ኢንዘሚንተም በአጭር ጊዜ ውስጥ ነው። ሌላ ኢትዮጵያ የብሪክስ ግሩፕን ጆይን አድርጋለች። ሌላ ኢንዘ ፕሮሰስ ደግሞ የዓለም አቀፍ ንግድ ተቋምን ጆይን ለማድረግ ኢንዘ ፕሮሰስ ናች ያለች ኢትዮጵያ እና እነዚህ ነገሮችን ስታይ እስከ መቼም ዝግ ሆኖ መቆየት አይችልም። የውጭ ባለሀብቶች በጅምላና ችርቻሮ ዘርፉ መሰማራት የሀገር ውስጥ አምራቾችን ከገበያ ሊያስወጣ ይችላል ስለሚለው የአንዳንድ ወገኖች ስጋት አስከትለን ለእንግዶቻችን ያቀረብን ጥያቄ ነበር። ከውጭ ሊመጣ የሚችል ማንኛውም ያንተን ውሱን የሆነ የገበያ ድርሻን የሚካፈልህ ሌላ ተወዳዳሪ ነጋዴ ሲመጣብህ ለአንተ ስጋት ነው። ነገር ግን ያ ወደ ምን ትራንስሌት ያደርጋል? ቺፐር ወደ ሆኑ ፕሮዳክትስ በየሱፐር ማርኬቶቹ የሌሉ በየመድኃኒት ቤት ውስጥ የሌሉ መድኃኒቶች ሞር እንዲቀርቡ ከሆነ ገበያው ከቀረበ ሰዎች የሚፈልጓቸውን እንዲያቀርቡ ካለ ዘ ሶሻል ዳይሜንሽን ኦፍ የፖሊሲ ኢንስትሩመንት ይተሳካልህ እንደማለት ነው። እና ያም ሆኖ ግን ኦፍ ኮርስ ይገጥመናል። የማይጠረጠረው ነገር በእነዚህ የተወሰኑት እንትኖች ምርቶችና የፍጆታ እቃዎች ላይ ሲቪር የሆነ ውድድር ለሀገር ውስጥ አምራቾች ሊፈትናቸው ይችላል ብዬ አስባለሁ። እነዚህ ይገባሉ ተብለው የሚጠበቁት የጅልማና የችርቻሮ ንግድ ላይ የሚሰማሩ ባለሀብቶች ልምድ ያላቸው ናቸው። የተለያየ ሀገር ላይ ኦፕሬት መልቲናሽናልስ ኮርፖሬሽን ብለን ልንጠራቸው እንችላል። የተለያየ ሀገር ላይ ልምድ ያላቸው የተለያየ ፕሮዳክት ዳይቨርሲፋይድ የሆነ ፕሮዳክት የሚሸጡ ትሬድ የሚያደርጉ ናቸው። ሶ ወደኛ ሀገር ሲገቡ እነዚህ ሀገር ውስጥ ያሉት ነጋዴዎች ከእነሱ ጋር ኮምፒት ያለማድረግ
ነገር ሊኖር ይችላል። ሶ ኮምፒት ሳደርጉ ደግሞ ንግዱን ጥሎ ወይ ደግሞ ከሳራ ጋጥማቸው ንግዱን ጥሎ ሊወጡ ይችላሉ ማለት ነው። ሶ የመጀመሪያ ጉዳት ሊሆን የሚችለው ዶሜስቲክ ያያገር ውስጥ ያሉ ባለሀብቶች ነጋዴዎች ላይ ኢምፓክት ሊኖር ይችላል። ከነሱ ጋር ታይዞ ደግሞ ተቀጥሮ ከነሱ ጋር ተቀጥሮ የሚሰሩ ሰዎች አሉ። እነሱንም ስራ የማሳጣት ነገር ኢን ዘ ሾርት ተርም ሊኖር ይችላል ማለት ነው። በረጅም ጊዜ ሂደት ውስጥ የተወሰኑ አካላት ገቢያው ሊቆጣጠሩት ይችላሉ የሚል ስጋት ያላቸው ተመራማሪው ይህን ማስቀረት የሚችል የህግ ማዕቀፍ ቀድሞ ሊዘጋጅ ይገባል ብለዋል። እነዚህ ትላልቅ ብራንዶች ትላልቅ ሲም ያላቸው ካምፓኒዎች ስለሆኑ የሚገቡት ዶሜስቲክ ውስጥ ያሉት ነጋዴዎች ከነሱ ጋር ኮምፒውተር አለማረክ ሳደርጉ ሲቀሩ ማርኬቱን ጥሎ ይወጣሉ። ሶ እየተቆጣጠሩት ይመጣሉ ማለት ነው። ሶ ይሄን ሊያደርጉ የሚችሉበት ሌላ ሚንስ ደግሞ ለጊዜው ዋጋ ዝቅ አድርጎ ሌሎች ነጋዴዎች ከነሱ ጋር መወዳደር ኮምፒት ማድረግ ሳይችሉ ጥሎ ይወጣሉ። በኋላ ላይ ፕራይሱ እንደፈለጉ ሊጨምሩ ሊቀንሱ ይችላሉ ማለት ነው። ሶ መጀመሪያ ላይ የዋጋን ማረጋጋት ብለን እንደ ጥቅም ያነሳ ነው እዚህ ጋር ሊያሳጠን ይችላል ማለት ነው። ሶ በደንብ ኮንትሮል ማድረግ ይፈልጋል። ሞኖፖሊን ወይ ደግሞ በጥቂቶች ማርኬቱ እንዳይዘወር ሞኖፖሊን ክሬት እንዳይደረግ እሱን በደንብ ማየት ይፈልጋል ማለት ነው። ሌላ ባለሙያዎቹ እንደ ስጋት ያነሱት ጉዳይ ጥብቅ የምርቶች ጥራት ቁጥጥር ማድረግ የሚያስችል የህግ ማዕቀፍ ካልተዘጋጀ ከጥራት በታች የሆኑ ምርቶች ወደ ገበያው ላይ ሊገቡና የዜጎች ጤና ላይ ጉዳት ሊያደርሱ ይችላሉ የሚል ነው። በሌላ በኩል መንግስት መውሰድ አለበት የተባለው ጥንቃቄ ባለሀብቶቹ በሀገር ውስጥ የሚመረቱ ምርቶችን ከውጭ እንዳያስገቡ የሚያደርግ የፖሊሲ ማዕቀፍ ማዘጋጀት አለበት የሚለውን ነው። ገበያው ጤናማ እንዲሆን የውጭ ባለሀብቶች ከሀገር ውስጥ አምራቾች ምርቶችን የሚገዙበት ወይም በሽርክና የሚሰሩበት የህግ ማዕቀፍ ማዘጋጀቱም ሌላው አማራጭ መሆኑን ሰምተናል። ከሌሎች ሀገራት ልምድ በመነሳት ገበያውን በአንዴ ለውጭ ባለሀብቶች ከመክፈት ይልቅ ቀስ በቀስ መክፈቱ በአሰራር ሂደት ላይ የሚከሰቱ ማናቸውንም ችግሮች እያረሙ ለመሄድ የሚያስችል ወሳኝ መፍትሄ መሆኑንም እንግዶቻችን ገልጸዋል።